በከተማዋ እየታየ ያለውን ህገወጥነት ለመከላከል የተቀናጀ ስራ እያከናወነ መሆኑን የደብረ ማርቆስ ከተማ አስተዳደር ገለጸ። ለከተማዋ ሁለንተናዊ የልማትና የሰላም ተግባራት መሳካትም ህብረተሰቡ የተለመደ ትብብሩን እንዲያስቀጥል ከተማ አስተዳደሩ ጥሪ አቅርቧል። ተጨማሪ ያለን። በአማራ ክልል ከአንድ ዓመት በላይ የዘለቀው ግጭት ዘርፈ ብዙ ማህበራዊና ኢኮኖሚያዊ ችግሮችን አድርሷል። የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ የሰላም እጦቱ ህዝብን በከፍተኛ ሁኔታ የፈተነ መሆኑን ተናግረዋል። የሰላምና ጸጥታ ስራ በጸጥታ ኃይሉ ብቻ የሚሳካ ባለመሆኑ አሁንም ህብረተሰቡ በባለቤትነት ስሜት ለዘላቂ ሰላም መስፈን የበኩሉን እንዲወጣ አሳስበዋል። ከሰላምና ከጸጥታ ችግር ጋር በተያያዘ ያሳለፍነው ጊዜ በጣም ከባድ ዘመን ነው ያሳለፍነው። ህብረተሰቡን በከፍተኛ ችግር ውስጥ ነው የከረመው። በበርካታ መድረኮች ህዝቡን ለማግኘት ጥረት እያደረግን ያለ ነው። ህዝቡ ሰላም ይፈልጋል። ህዝቡ ሰላም እንዲኖርለት መንግስት ህግ እንዲያስከብርለት ይፈልጋል። ከዚህ አኳያ የመከላከያ ሰራዊታችን የከተማችን የሰላምና የጸጥታ ችግር ከመፍታት አኳያ ከኛ የጸጥታ ከከተማችን የጸጥታ ኃይል ጋር በመሆን እየሰራ ያለ ስራ አለ። የሆነ ሆኖ ግን አሁንም ችግር አለ። በነገራችን ላይ ጫካ የወጡት ወንድሞቻችን አሁን የቀረበውን የሰላም ጥሪ መሰረት አድርገው ችግሩ በሰላማዊ መንገድ መፈታት እንዳለበት የተጀመረ ስራ አለ። እሱ ተጠናክሮ ይቀጥላል። በከተማዋ ዝርፊያ፣ ግድያና ገታን የመሳሰሉ ወንጀሎች እየተበራከቱ መምጣታቸውን ከንቲባው አብራርተዋል። በከተማዋ እየታየ ያለውን ህገወጥነት ለመከላከል ከተማ አስተዳደሩ ጥረት እያደረገ ነው ብለዋል። ህብረተሰቡም አካባቢውን ተደራጅቶ እንዲጠብቅና ህገወጦችን እንዲከላከል የሚያስችሉ ስራዎች እየተከናወኑ መሆናቸውን ነው የተናገሩት። አሁንም ድረስ ግን ከተማችን ውስጥ ዝርፊያ አለ። ገና በቀን ሰው ይገደላል። በፀሐይ በቀን ሰው ይታፈናል። የጸጥታ ኃይላችንን ብቻ በማሰማራት ችግሩ መፍታት አይቻልም። ህብረተሰቡ ባለቤት መሆን መቻል አለበት። ይህን ዘረፋ እየፈጸመ ያለው የገበያ ግርግር ለሌባ ይበጃል እንደሚባለው ከተማ ውስጥ ያለ የዘራፊ ቡድን ነው። ለህዝባችን እንታገላለን የሚሉ አካላት አይደሉም እዚህ ውስጥ አሁን ዘረፋውን እያካሄዱ ያሉት። ስለዚህ ህብረተሰቡ ሌቦች መሆናቸውን አውቆ ዘራፊዎች መሆናቸውን አውቆ አካባቢውን ተደራጅቶ መጠበቅ ጀምሯል። በ2017 ዘላቂ ሰላም ለማስፈንና ህገወጥነትን በመቀነስ ህብረተሰቡ በሰላም ወጥቶ በሰላም እንዲገባና የዕለት ከዕለት ህይወቱን ተረጋግቶ እንዲመራ ለማስቻል አበክረው እንደሚሰሩም ከንቲባ መንበሩ ዘውዴ አረጋግጠዋል። እውነት ለመናገር በ2016 ዓ.ም ከተማችን በትልቅ የጸጥታና የሰላም ችግር ውስጥ ነው ያሳለፍ ነው። ህዝቡ ከዚህ አኳያ በጣም ችግር ውስጥ ነው የከረመው። ይህን ችግር ለመፍታት ሊያስችል የሚችል የህብረተሰቡን የመወያየት የማደራጀት ስራዎች ጀምረናል። ችግሩ ችግር ነው፣ ትክክል ነው። አጠናክረን ግን ህብረተሰቡን የሰላምና የጸጥታ ባለቤት ከማድረግ አኳያ በዋነኝነት አጠናክረን የምንቀጥልበት ነው የሚሆነው ማለት ነው። ለከተማዋ ሁለንተናዊ የልማትና የሰላም ተግባራት መሳካትም ህብረተሰቡ የተለመደ ትብብሩን እንዲያስቀጥልም ጥሪ አቅርበዋል።